ዳሴን ቆብርሃን ባላለሁኝ የድርጅት ሻስራጅ ነኝ። ዳሴና ቤተሰባ እንግዲህ አንዱ አካል የሆነው ዳሴ ዲያግኖስቲክ ሴንተር ጋር ነን ያለነው። አሁን በርግጥ አሁን ኤግዛክትሊ የምንገኝበት ቦታ ላብራቶሪ ውስጥ ነን። ሳምፕል ገብቶ ፕሮሰስ የሚደረግበት ቦታ ላይ ነን። አሁን እንደምታዩ ፊት ለፊታችን ሳምፕል ሪሴፕሽን ኤሪያ አለን። ሳምፕል ሪሴፕሽን ኤሪያው ጋር ሳምፕል ሪሲቭ ይደረጋል። ከዛ እዚህ ጋር ኮድ ተደርጎ ወደ ኤክስትራክሽን ሩም ይሄዳል። ኤክስትራክሽን ሩም ላይ ደግሞ ኤክስትራክት ተደርጎ አሬኔው ይለይና ከዛ በኋላ አሬኔው ከተለየ በኋላ በአውቶማቲክ ኤክስትራክሽን ነው የምንሰራው። አሬኔው ከተለየ በኋላ ማስተር ሚክስ፣ ከዛ አዲሽን ሩም፣ ከዛ ፒሲአር ሩም ይገባና ውጤቱ ይወጣል ማለት ነው። ውጤቱ ወጥቶ ለተጠቃሚዎቹ እንሰጣቸዋለን። እንግዲህ ይሄኛው እንግዲህ ሶስተኛው ማዕከላችን ነው። ነገር ግን አሁን ላይ እንግዲህ ሌላው የቀረውን ደግሞ ቁጭ ብለን እንወያየው እንጫወተው አይደል? ይሻላል ሻይ ቡና እያልን ወደ ቢሮ ገብተን እንደዛ ይሻለናል። ዳሴ ነጋዴ ማይንድ መጀመሪያ ላይ የነበራት ሰው አይደለችም። በርግጥ እንግዲህ ቤተሰቦቼም ነጋዴዎች አልነበሩም። ነገር ግን ያገባሁት ባል ነጋዴ ማይንድድ ወይም ቢዝነስ ማይንድድ የነበረ ሰው ስለሆነ በሱ ምክንያት ነው እዚህ ውስጥ እንድንገባ የቻል ነው። እኔና እሱ ስንገናኝ ገና ልንጋባ እንግዲህ 20 ቀን የቀረን ሰዎች ነው። ምናልባት እሱን በጣም ብዙ ጊዜ ሚዲያ ላይ ስለነበረ ሰምታችሁ ሊሆን ይችላል። ያቺ 20 ቀን የቀራት የሰርግ ግርግር ነች ሱቨኒሩን የወለደችው የነበረችው። ከዛ በዛ ውስጥ የተወለደው ማደግ ጀመረ። እኔ ግን በዛ ሰዓት ዩናይትድ ኔሽንስ ውስጥ ነበር የምሰራው። በመጀመሪያ ዩኔስኮ ውስጥ ነበር የምሰራው። ዩኔስኮ ኢክባ የሚባል ድርጅት ውስጥ ነበር የምሰራው። ከዛ ኢዜ ውስጥ ነበር የምሰራው። ከዛ መጨረሻ ላይ ፋክሽን አብረን እንስራ የሚለው ከዛ በየጊዜው ማታ ማታ ከስራ ስወጣ ቅዳሜና እሁድን ያው የቢዝነስ ኮንሰፕቱ እየገባኝ እንዲሄድ ሞር ሞቲቬት እያደረገኝ እያነሳሳኝ ያስኬደኝ ባለቤቴ ነው። እሌኒ ዳንኤል እባላለሁ። የዚህ የሪል ፕላስቲክ እና ፕላስቲክ ውጤቶች ማኔጂንግ ዳይሬክተር ነኝ። የተለያዩ ኤንጂዎች ውስጥ ነበር የምሰራው እና ለ19 ዓመት ብዙ ኤንጂዎች ውስጥ በተለያየ ፖዚሽን በተለያየ ፕሮጀክት ላይ ሰርቻለሁ። ነገር ግን ሁሉም ሰው ኢንተርፕርነር፣ ሁሉም ሰው ደግሞ ኢምፕሎየር መሆን አይችልም። ዳትስ ማይ ፕሪንስፕል። እና እኔ በዛን ጊዜ ሂደት ውስጥ ሁሉ ጊዜ ማስተላለፍ የነበረው የራሴ ነገር ማኒፋክቸሪንግ ካምፓኒ ይኖረኛል የሚል ሀሳብ ነበረኝ። ከዛ ነው መነሻው። ያንን በማድረግ ጊዜ የሆነ ሰዓት ላይ በቃ 20 ዓመት ሳይሞላኝ በስራ ዓለም ውስጥ ቶሎ ይሄን ነገር መወሰን አለብኝ በሚል ማጥናት ጀመርኩኝ። እና ሳጠና ኦልሞስት 3 ዓመት ፈጅቶብኛል። ያንን በምናጠናበት ጊዜ አንዱና እንትን ያገኘ ነው እዚሁ አገር የአገሪቷን የውጭ ምንዛሬ ሊያስቀር የሚችል ሊጠቅም የሚችል ነገር ለሀገር የሚጠቅም ያው ለእኛም ደግሞ የሚጠቅም ነገር በሚል ነው መነሻው ሀሳቡ። ሶ ይህንን ስናሰላስል ከተለያዩ ድርጅቶች ጋር በተለያየ ቦታ እየሄድኩኝ አጠና ነበርና አንዱና ዋና ያገኘሁት ይሄ ሪሳይክሊንግ፣ ፕላስቲክ ሪሳይክሊንግ። ፕላስቲክ ሪሳይክሊንግ የፎሬን ከረንሲ ያስቀራል። ምክንያቱም በፊት የሚመጣው ከቻይና ነበረ ጥሬ እቃው። ሶ ጥሬ እቃውን እዚህ ማምረት ይቻላል፣ የሚያመርቱም አሉ ሌሎች። እና እኛ ብንጀምረው ይሄ ነገር የተሻለ ይሆናል። እንዴን ሎንግ ተርም ፕላን ደግሞ ያው እንደ ድርጅት የአንድ ዓመት የአምስት ዓመት የአስር ዓመት እያለን እቅድ እናወጣለን። እና ያው ይሄንን እንደ ጀማሪ ድርጅት ሪሳይክሊንግ ጀመርን። ሴት መሆን በንግዱ ዓለም ሴት መሆን ምን ማለት ነው ለሚለው ነገር እውነት ነው። ሴት እናት ነች፣ ሴት ሚስት ነች፣ ሴት አስተዳዳሪ ነች፣ ሴት መምራትም ትችላለች። የኛ አገር ላይ ወይም ደግሞ ምድር ላይ በአጠቃላይ ሴት ያንን ሁሉ ትችላለች እንዴት የሚለው ጥያቄ ያለ ቤታችንን ብንመለከተው አንዱ ምሳሌያችን ነው። አንዱ የምንመለከትበት ነገር ስለሆነ ማለት ነው። ምክንያቱም ቤት እንዲሁ ሊተዳደር ስለማይችል የአምስት ልጆች እናት ነኝ፣ የአራት ጎረምሳ አንዲት ሴት። ስለዚህ ጸጥ ያለ ቤት አይደለም የኛ ቤት።
ብዙ ጩኸት፣ ብዙ ደስታ፣ ብዙ ለቅሶ ያለበት ቤት ነው። ድምጽ አልባ ቤት አይደለም። ስለዚህ በዛ ሁሉ ውስጥ ግን መልካምን ቤተሰብ መፍጠር ችለናል ብዬ ከአምላክ እርዳታ ጋር ችለናል ብዬ አምናለሁ። ቻሌንጁ በጣም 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 ከባድ ነው። ቀላል አይደለም። ሴት በመሆንሽ ብቻ የሚገጥምሽ ቻሌንጆች አሉ። የቤተሰብ ጫና፣ እናት ነሽ፣ የቤተሰብ ጫና አለ፣ ልጆች ጫና፣ ልጆች ቢታመሙ ሐኪም ቤት የምትወስጂው አንቺ ነሽ፣ ትምህርት ቤት 10 ጊዜ ኤኒቲንግ ቢፈጠር የምትጠሪው አንቺ ነሽ፣ ልጆች ማስጠናቱ አንቺ ነሽ፣ ፎሎ አፕ አንቺ ነሽ። እኔ ደግሞ ቲኔጀርስ አሉ፣ እነሱን መከታተሉ እንዴት ነው፣ ወጣችሁ ገባችሁ አካሄዳችሁ ልክ አይደለም ምናምን የሚለውን ነገር ሁሉ ነገር አንቺ ነሽ። ከዛ ደግሞ ሚስት ነሽ። ሚስትነቱም ራሱ ዲማንድ የሚያደርገው የሚፈልግብሽ ነገር አለ። የቤቱን ሰራተኛ ቢኖርሽም በሰራተኞችሽን አንቺ ማኔጅ ማድረግ ካልቻልሽ አስቤዛ መግዛቱ አንቺ ነሽ። ቅዳሜን ለቤትሽ ትሰጫለሽ፣ ግማሹን ለቤትሽ ከሰሚት አስኮ መተሽ ሰርተ እንትን የምታዩን አይተሽ ሮጠሽ እንደገና ደግሞ ወደ የቤት ነገር ማሟላት ይጠበቅብሻል። ሁሉ ነገር አንቺ ነሽ። አንዱ ነገር ደግሞ ፌል ቢያደርግ ወይ እሷ መቼ እሷ እኮ በቃ ሩጫ ነው 24 ሰዓት ሩጫ ነው የታለችና ቤት ውስጥ የሚለው ነገር ጎልቶ የሚወጣ ምንም አይነት ችግር ቢፈጠር ሴቷ ላይ ነው። በጣም ብዙ ጊዜ ነው እኔ በቃ ሁሉ ነገር ቢቀርብንሽ እንዴ በቃ እኔ ለኢንተርፕርነር አልተፈጠርኩም ማለት ነው በቃ ይቅርብኝ ብዬ ሲቪን አፕዴት የማድረግ ፕሮሰስ ውስጥ የገባሁት በጣም በቃ እኔ ተምሬያለሁ፣ ስንት ዓመት የስራ ልምድ አለኝ፣ በቂ ነገር አለኝ፣ በቃ ለምን ተቀጥሬያለሁ? ስራ ምን አስጨነቀኝ? 8 ሰዓቴን እሰራለሁ ምናምን። የራስሽ ስራ ሲሆን 8 ሰዓት አይደለም መሰለኝ 8 ሰዓት አይደለም። ምክንያቱም እያንዳንዱ ነገር አንቺ ስለሚጠብቅ ከዛ በላይ 12 ሰዓት ከዛም በላይ ነው መሰለኝ። ከዛም በላይ ተኝተሽ እንኳን ሙሉ በሙሉ እንቅልፍ ላትተኝ ትችያለሽ። እና ይቅርብኝ እንደ እኔ በቃ 8 ሰዓት ሰርቼ የሚጠበቀኝ ተመዝኖ የተሰጠሽ ስራ አለ፣ ያችን ነው የምታቀርቢው። ይሄኛው ሲሆን ግን ተመዝኖ የሚባል ነገር የለም። የሚጠብቅሽ ብዙ ነገሮች ስላሉ ያንን ለማሟላት መትጋት አለብሽ። እንደገና ሰርተሽ ማሳየት መቻል አለብሽ። ቻሌንጅ የለም ማለት አይደለም። ከባለቤት ጋር አብረን ብንጀምረው ባንጀምረው ሴት ብቻዋን ብትጀምርም ወንድ ብቻዋን ብትጀምር ተግዳሮት አለ፣ ችግር አለ። ይህንን ችግር ግን ከራእያችን በላይ ነው ወይ? ከራእያችን የሚበልጠው የትኛውን ነው ሚዛናዊ ማድረግ? ችግሩ ነው ራእያችን ነው? የያዝነው የሰነቅነው ራእይና ግባችን ችግራችንን ዛሬ ላይ ይዘን ነገን የምናይበት እንዲሆን ያስፈልጋል። ግባችንና ያመንበት ነገር ሰው ላመነበት ነገር ይሞታል ይባላል አይደል? ያመንበት ነገር ግን ከችግሩ በታች ከሆነ ችግሩ ልቆ ከታየ አሁንም ወደ ኋላ መመለስ አይቀርም። መርግጥ ነው ለሴት ልጅ የእናትነት ችግር አለ። ኃላፊነቱ ብዙ ነው። ኃላፊነቱ አንድና አንድ አይደለም። ምናልባት ባሎቻችንን ገፍተን የራሳቸውን ራእይና ግብ እንዲያገኙት ልንረዳ እንችል ይሆናል። የራስ የኛ ጋር ሲመጣ ግን ብዙ ነገሮቻችን ሊያዙ ይችላሉ። ምክንያቱም እዚህ ጋር ያለውንስ ልጆቼስ፣ ኑሮዬስ፣ ቤተሰቤስ፣ ሁሉም ትዳሬስ፣ ሁሉ ነገር ይይዛል። ብድር ከመንግስት አካላት ለመጠየቅ ራሱ መጀመሪያ መስራትና ማሳየት አለብሽ። አሁን ላይ ብድር ብጠየቅ ኢዚሊ በቀላሉ ማግኘት የሚችልበት ሁኔታ ላይ ደርሻለሁ። ነገር ግን በዛ ሰዓት ግን ማንም ሰው አንደኛ ሴት ነሽ፣ ሁለተኛ እንደ አዲስ ስታርታፕ ቢዝነስ ነው ገና መጀመሩ ነው። ብዙም ደግሞ የእውነትም ብዙም አይታወቅም እና ይሄንን ነገር እንትን ለማድረግ ለመጀመር ብድር ስጡኝ ስትይ ብዙ ሰው አይቀበልሽም። እኔ ምንድን ነው ያደረግኩት? በአጋጣሚ ባለቤቴም በእንደዚህ አይነት ላይክ ማኒፋክቸሪንግ ላይ ሌላ ዘርፍ ቢሆንም ለማኒፋክቸሪንግ ላይ ያለ ሰው ነው። እንደገና ደግሞ በቤተሰብን በምንም ያለ ድጋፍ አለ። እኔም ደግሞ እንደነገርኩሽ ብዙ አመት የስራ ልምድ አለ፣ የሰራሁበት ነገሮች ይኖራሉ እና በራሳችን የጀመርነው በራሳችን ጀመረን። መሀከል ላይ ግን የጥሬ ዕቃ ማቅረብ የጥሬ ዕቃ ግዢ እንትኑ በጣም ትልቁ ቻሌንጅ እሱ ነበረ። በጣም ከባድ ነበር። ምክንያቱም እኛ ያሰብነው የኢንስታሌሽን ኮስት ነው፣ ማሽን መግዛቱን ነው፣ ሌላ ሌላውን ቤት መከራየቱን ነው። እነዚህ ነበረ ትልቁ ቻሌንጅ። ኢቭን ቤት ኪራይ ይህን ያህል ብር እንደሆነ እንኳን አናውቅም ነበር። ከዛ በኋላ ነው እንግዲህ ጥሬ ዕቃ መግዣ ገንዘብ እንደሚያስፈልገን። የጥሬ ዕቃ መግዣ ገንዘቡ ኦልሞስት እኩል ነው ማሽኖቹን ከምግብ ኦልሞስት ተቀራራቢ ነው። እሱ ራሱ ትልቁና ዋነኛው ቻሌንጅ እሱ ነበረ። እና እሱን ለማድረግ ከተለያየ እኔ ከመንግስት የተበደርነው ነገር የለም፣ በራሳችን ምክንያት ነው። ግን የተለያየ
ኮንትሪቢዩሽን ነበረው የብዙ ሰው ኮንትሪቢዩሽን አለው ቀላል አይደለምና በዛን ጀመር ነው እንጂ ቻሌንጁ የፋይናንሻል ቻሌንጁ ቀላል አይደለም በጣም ብዙ ደና ሆኗል ይሉኛል ንግድ ሚኒስቴር ሄጄ ላይሰንስ ማሳደስ አሁን በፍጹም መሄድ አልፈልግም ያጋጠመኝ ምንድነው እርጉዝ ሆኜ ነው ደርሼ ማሳደስ ነበረብኝ ላይሰንስ ሄጄና ላሳደስ ሄጄ ምንም ስራ ፈቃድ ላሳደስ ሄጄ ወረፋው እምወልደው ነው መሰለኝ ልጅ እና ያ ሆኖ አንድ ሰው በህይወት ያረሳቸው በቃ የኔን ቦታ ልስጣትና ተስተናገር እንጂ ልትወልደው ነው እያያችኋት ነው ልትወልደው ነው እና ያሉትን አረሳው አሁን ላይ ያንን ነገር አልፎ ስናየው ቀላል ይመስላል በሰዓቱ ግን ለኔ ውይ በይሄ በቃ ልክ እርግዝና ላይ የጠላሽውን ነገር መልሰሽ ማየት እንደማትፈልጊው አህል ነው የሚሆንብኝ ከሰንስ ተዞር ሰጥ ኦች ንግድ ሚኒስቴር ብለንም እናልፋት ሆናለች ማለት ነው ስለዚህ እያንዳንዱ ነገር እንዲህ ተጋፍተን እንኳን የምናልፈው አይደለም በቃላታን ላንገልጸው እንችላለን ነገር ግን ራእያችንና ግባችን ከችግሮቻችን ምን ያህል በልጠው አሉብን በእኛ ላይ የነገሰው የትኛውን ያነገስ ነው ችግሩን ያነገስ ነው ወይስ ራእያችንን ነው ራእያችን በልጦ ካለ ለራእያችን እንሄዳለን ትግስትን አድርገን መጓዝን እንችላለን ነገር ግን ችግሮቻችን በልጠውብን ከሆነና ዙሪያችን ያለው የሞላው ነገር ይዞን ከሆነ ያስመጣ ያስቀረናል እኔ ስታርታፕ ለሚጀምሩ ሰዎች መመክረው ነገር ምንድን ነው ሰው መጀመሪያ ሙሉ በሙሉ እውቀቱ ሊኖር ይገባል ስለሚሰራው ነገር በደንብ ጠንቅቆ ካላወቀ ወይንም ደግሞ ሜንተር የሚያደርገው ወይም እንትን የሚያደርገው ጋይድ የሚያደርገው የሚመራው ሰው ከሌለ በጣም በጣም ከባዱ ፓርት እሱ ነው ብያስባለሁ እና የተወሰነ የሚሰሩ ሰዎች የምናቃቸው ሰው የሚያስተዋወቁ አንዱን በአንዱ እያልሽ አይደለ እንትን ፍላጎቱ ካለ መንገዱ አለ የሚባል ነገር አለ እና ፍላጎቱ ስለነበረ የተለያዩ ሰዎች ጥቃቅን የሆኑ ኮንትሪቢዩሽን አድርገውልናል በሀሳብ ደረጃ ነገር ግን ትልቁ ቻሌንጅ እውቀት ማነስ ነው ስፔሻሊ ምን ያህል ብር ያስፈልግሻል እንዴት ነው መሰሪ ጥሬቃው ምንድን ነው ማሽኑ ምንድን ነው ኢንስታሌሽን ኮስቱ ምንድን ነው በጣም ብዙ ቻሌንጆች አሉ አንደኛ እሱ ነው እና ሰዎች በተቻለ መጠን ከሚያቅ ሰው ጋር እንደው በእኛ አሁን በዚህ ባለው ሲስተም ለእያንዳንዱ ነገር ትሬኒንግ ሴንተር የለም ስለ ሪሳይክሊንግ ትሬኒንግ ሴንተር ፈጹም አልሰማሁኝም የለም ነገር ግን ጄኒውሊ ሄደው ቢጠይቁ ሰዎችን ለምሳሌ ሪሳይክል መጀመር ቢፈልግ ሰው መቶኛም ቢጠይቅ ቢያማክር እኛ በራችን ክፍት ነው እና እንደዚህ አይነት ሌላም ነገር ቢሆን ሌላም እንትን እንጨስራም ቢሆን ምንም ቢሆን ሰው ጠይቆ ከትክክለኛ የመጀመሪያ ፈርስት ሃንድ ኢንፎርሜሽን ይዞ ቢጀምር በጣም በጣም የተሻለ ይሆንለታል አለበለዚያ በጣም ቻሌንጁ ምሬት ውስጥ ነው የሚከተሽ ሁሉንም በአግባቡ መጠቀሙ መልካም ነው እውነት ነው ልጅ ማለት ነው ልጃችንን ሰዓትን መድብለታለን አመመኝ እያደጠለ ነው አንወጣም ያለቀሰ በተቻለ መጠን አባብለን ወይም ደግሞ ለሚረዳን ሰው ሰተን ለመውጣት እንሞክራለን ነገር ግን ጊዜያችንን በአግባቡ ስንጠቀም ለሁሉም ነገር ማብቃቃት የምንችልበትን መፍትሄ እናመጣለን እንችላለን ብዬ አምናለሁ ከባድ ነው ያቱም የራስ ስራ ልጅ ነው የራስ ልጅ ማለት ነው አምስት ልጆች አሉኝ አልኩሽ ነገር ግን ስራዎቻችን ብዙ ልጆች ናቸው በቃ ድስት ጥዶ ወዳ ወዲ እንደማንለው ማለት ነው ምክንያቱም ስሩ ይዛል ብለን እንደምናሸው ልክ እንደዛ ማለት ነው አይናችንን ዞር ልናረግበት አንችልም እንዳልኩት መልካም ረዳት አለኝ እሱም እዛ ውስጥ ስለሆነ የእሱ እርዳታ እኔ ብቻ ሳልሆን እሱም አብረን በመሆናችን አብረን ተጣምረን መስራታችን ያንን ነገር ሊያቀልልን ችሏል ግን ይሄም ሆኖ ጊዜያችንን በአግባቡ ለመጠቀም ተግዳሮቶች በየቀኑ በየዕለቱ ያጋጥማሉ ምክንያቱም አንድ ህፃን ልጅ ነው አንድ የሚያለቅስ ህፃን ልጅ እንዳለ ማለት ነው ልጃችን እንደምናሳድገው መመገብ ይፈልጋል መጠጣት ይፈልጋል መልበስ ይፈልጋል ልጅ እንዲሁም ንግድ ይሆን መንከባከብ እንክብካቤ ይፈልጋል ባለቤት የሌለው ቤት ሁሉ ጊዜ ለሌባ የተጋለጠ ይሆናል ቪዥነሪው አንቺ ከሆንሽ አላማው ካለ
ምንም የሚያሰናክል ነገር አይኖርም። ቻሌንጁ ራሱ ደስ የሚል ቻሌንጅ ነው የሚሆነው። ግን እውቀት በጣም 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 ወሳኝ ነው። ምንም እውቀት ሳይኖረን ነው እኛ የጀመርነው። እንዳልኩሽ ከዘን ነበረን የምትሰራ እንደዚህ አይነት አክቹአሊ ሪሳይክል አይደለም እነሱ የሚሰሩት። እነሱ የኮንዲትና እንደዚህ አይነት ነገር ነው የሚሰሩት። እና ከየት ነው የምታገኙት? መነሻችንም እሱ ነው። ባይደው ከየት ነው የምታገኙት? ጥሬ እቃ እንዴት ነው የምታገኙት? እናም በሚል ነው የጀመርነው ወደዚህ ነገር ውስጥ የገባ ነው። እና አይ ጥሬ እቃ እንደዚህ ነው የምናገኘው፣ የሚያመርቱ ሰዎች ነበሩ፣ በኋላ ቆሙ፣ እንደዚህ ቢመረት ከቻይና ነው የምናስመጡት፣ ከውጭ ነው የሚያስመጡት ነው ኦኬ፣ እዚህ ለማምረት ምን ያስፈልገናል የሚል ነገር ውስጥ ገብተን ነው ከዛ ወደ ጥናቱ የተገባው። እና ራሱ ይሄን ለማጥናት ኦልሞስት ከአንድ አመት ጊዜ በላይ ፈጅቶብናል ወደዚህ ሲስተም ውስጥ ለመግባት። እና ቀላል አልነበረም። እውቀት በጣም ወሳኝ ነው ለምትሰሪው ስራ። እውቀትና የሰው ኃይል በጣም ያስፈልጋል። በመደበኛ ስራ ውስጥ ቆይቼ ልታገኝ ትችይ ነበር ዛሬ ላይ። ግን ይህንን መንገድ ሳገኘው ግን ይህን መንገድ ኃላፊነትን ወስጄ አይ ልጆች አሉኝ ጥዬ ስወጣ ለሰው ግራ ነው የገባው። ምን ሆኖሻል አምስት ይወጥ ጤና የለሽም? እዚሁ ቁጭ ብለሽ እኮ ባህል ሱቅ ማስተናገድ ይቻላል እኮ መስራት እኮ ትችያለሽ። እንዴት ነው እንትና እዚህ ቁጭ ብሎ ይሁን እንትን ይሰራል፣ እንትና እዚህ ቁጭ ብሎ እንትን ይሰራል። እንዴት ነው የምታስቢው? እንዴት ነው እዚህ ጋር ቋሚ ገቢ ያለሽን ነገር ጥለሽ እንዴት ነው ወተሽ እዛ ጋር እንደዚህ የምታረጊው? የሚሉ ጥያቄዎች በጣም ብዙ ወዳጆቼ ጓደኞቼ ለእኔ ያስባሉ እምላቸው ሰዎች በአጠቃላይ አስቢበት ውዳሴ፣ ዛሬ ላይ የወሰንሽው ውሳኔ ነገ ላይ እንዳይጸጽትሽ ብለው በጣም ብዙ መክረውኛል። በጣም ብዙ ነግረውኛል። ውሳኔ ግን ውሳኔ ስለነበረ ወደኋላ መመለስ አልቻልኩኝም። እውነት ነው ከገባሁበትም በኋላ አንዳንድ ችግሮች ሲገጥም ያስፈራል። ይሄ ነገር ግን እንደው እውነት ወሳስብ አይልም መለስ በቃ ተመልሼ ያንን ሲቪን አስተካክዬ ግድ የለም ልመለስ እምልባቸው ቀኖች ነበሩ፣ የሚያስጨንቁ ጊዜዎች ስለነበሩ ማለት ነው። ነገር ግን እነዚህ ሁሉ ሲመጡ አላማዬ ምንድን ነው? ቅድም መጀመሪያ እንዳነሳሁት ይወስነዋል። አላማዬ ምንድን ነው? ያገኘሁበት ነገር ምንድን ነው? የዛሬን ነገር አይቼ ነገዬን ነው ማጣት የሚፈልገው ወይስ የዛሬን አይቼ ለነገዬ መልካም ነገር መስራት ነው የሚፈልገው የሚለው ነገር በጣም ወሳኝነት አለው። የዛሬውን ስናየው እውነት ነው ያስፈራል። ወስኖ መውጣት ቋሚ ከሆነ ገቢ ቋሚ ከሆነ ነገር ጥቂት ከስሪስ ልጆችን በምን ልታሳድጊ ነው? በቃ አንዳንዴ ደፋር የሚያደርገው ምንም ሳይኖር ሲቀር ነው። ምንም ሳይኖር ገባው ወጣ ምን አጣለሁ? ተመልሼ ወደ ነበርኩበት ነው የምመለሰው፣ ሌላ እኮ ልዩነት የለውም የሚለው ነገር ድፍረት ይሰጣል። ስቃዩ ራሱ ደስ የሚል ስቃይ ነው። ቢኮዝ ላመንሽበት ነገር አምነሽበት ስለገባሽ ይሄ የሚመጡ ቻሌንጆች የፋይናንሻል ቻሌንጁ ብዙ ነገር አለ። አሁን እንደምታየው ነው ቆሟል ስራ። ይሄ በዚህ ሰዓት ነው አይደለ ሰራተኛ የሚከፈለው በሰዓት ነው። አሁን ሙሉ ቀን ሊቆም ይችላል ቢኮዝ በፓወሩ የተነሳ ምንድን ነው ኤሌክትሪክ በመብራት የተነሳ ያ ሲሆን አስቢ፣ ክፍያ ነው። ሰራተኛ ደግሞ ክፍያውን ይጠብቃል፣ ምክንያቱም ሊሰራ ነው ከቤት የወጣው የመጣው እና 24 ሰዓት ሲሆን የ24 ሰዓት የዚህ ሁሉ ሰራተኛ ደሞዝ ይከፈላል፣ የቤት ኪራይ ይከፈላል። ቻሌንጁ ቀላል አይደለም። ግን አምነሽበት በራስሽ አምነሽ በስራው አምነሽ አውቀሽው ችግሩን አውቀሽ መፍትሄውን አውቀሽ ደስታውን አውቀሽ ስትገቢበት የተሻለ ያው እንትን ታደርጊዋለሽ፣ ቻሌንጁን መሻገር ትችያለሽ። ያኛውን እዛ ጋ ያስቀመጥሽውን የአምስት ዓመት ህልም ለማየት እዚህ ጋር የአንድ ዓመቱ የምናምኑ በዛ መካከል ያለው ነገሮች ችግሮች እንዳሉ ነው የሚሆኑት። ግን ያስቀመጥሽውን ህልም ላይ ለመድረስ በራስሽ ማመን አለብሽ ብዬ አስባለሁ። እና ሴቶች መጀመሪያ በራሳቸው አምነው ወጣትም ቢሆኑ በፈለገው እድሜ ላይ ያለው ማንኛውም አይነት ሴት በራሱ ራሱን መጀመሪያ ራሳችንን ማመን አለብን። እኔ ቻሌንጁ የሚጀምረው ከራሳችን ነው ብዬ ነው የማስበው። እኛ ራሳችን ማመን ያለብን። ራሳችንን ስናምነው ነው ወደሚቀጥለው ስቴፕ መሄድ የምንችለው፣ የሚመጣውን ቻሌንጅ መቋቋም የምንችለው እንጂ ከባልሽ ቻሌንጅ ሊመጣ ይችላል። ብዙ ነገሮች አሉ እና ያንን ይሄ አላማዬ ነው ይሄ እንትኔ ነው ይሄን በዚህ ባላንስ ማድረግ አለብኝ ብለሽ አምነሽበት በራስሽ ተማምነሽ ሳትተማመኝ በራስሽ ከገባሽበት ውድቀቱ ፈጣን ነው የሚሆነው። የተቀመጠን እድል መጠቀም ብዬ እላለሁ። በጊዜና በሰዓቱ ዛሬ ላይ የተቀመጠልንን እድል አንዱ እድላችን ጊዜያችን ነው። አንዱ እድላችን ጉልበታችን ነው። አንዱ እድላችን አካባቢያችን ላይ ያሉ እውቀት ያላቸው ሰዎች ናቸው።
እኛ ካገኘነው እውቀት በተጨማሪ ካለነው እውቀት በተጨማሪ አካባቢያችን ላይ ምን አለ? ጊዜያችንን እንዴት ነው የምንጠቀመው? ያገኘናትን ገንዘብ እንዴት ነው የምንጠቀመው? ለክስ ንጋባ ድል ያለ ሰርግ መደገስ ደስ የሚያሰኝ ነገር ነው። ቀደስ ባለ ነገር መጨረስና ማድረግ ሁሉ ነገር ደስ ያሰኛል። ያንም ደስ ያሰኛል፣ ሌላውንም ደስ ያሰኛል። ያ ግን ምርጫችን አለበት። ምን መሆን ነው? ራዕያችንን፣ ግባችንን፣ ያሰብነው ነገር የት ነው? ምንድን ነው? ዛሬ ላይ ይሄንን ማድረግ እንመርጣለን ወይስ በ10,000 ብር የተቋቋመችን ካፒታል ያላትን ሱቅ ከፍቶ መስራት ነው? በጣም ቀልድ ነው ይመስላል። 10,000 ብር ካፒታል ያለው ሱቅ ከፍቶ ሰራ አልሰራ ሰው ምን ሊያመጣ ነው? ምን ለውጥ ሊያመጣ ነው? አዎ ለውጥ ይመጣል። ነገር ግን ያንን ለማድረግ ዛሬ ላይ ቆም ብሎ ያ እጄ ላይ ያለው ምንድን ነው? እጄ ላይ ምን አለ? እሺም የ40 ቀን እድል ይባላል አይደለ? እጃችን ላይ ስንፈጠር ጀምሮ የተሰጠን ነገር አለ። የተሰጠን እጃችን ላይ ያለው ነገር ምንድን ነው? ጊዜያችንን ምን ማድረግ እንችላለን? እውቀታችንን ምን ማድረግ እንችላለን? ገንዘባችንን ምን ማድረግ እንችላለን? ሴቶች ነን፣ ለብሰን አምረን መታየት በጣም የሚያስደስተን ነገር ነው። በዛ ነው እንዲያልፍ የምንፈልገው ወይስ ሌላ አላማ? እኔ አሁን ሴት በመሆኔ ብቻ የደረሰብኝ የተለየ የሆነ ምንም ቻሌንጅ ያን ያህል የለም። ጀነራሊ ብዙ ክፍተቶች አሉ። ባለፈው ዲስከስ እናረግም እንትን ብለሽ እንደሆነ አሁን በተለይ ወጣቶች ሲሆኑ ኢንፎርሜሽን ጥየቃ የተለየ ቦታ ሲሄዱ ያው የሚደርስባቸው የሴት ትንኮሳ ነገር ይኖራል እና ያው ከስራ ሰዓት ውጪ መቅጠሩ የተለያየ ነገሮች ይኖራሉ። ምንድነው እኔ አላማ ይኖራቸው እና የሚሰሩትን እውቀትና ራሳቸውን በደንብ ፈልገው ማወቅ አለባቸው ነው። በደንብ አድርገው ራስሽ የምታውቂ ከሆነ አላማ ካለሽ ጠንካራ ከሆነ ምንም አይነት ቻሌንጅ ይታለፋሉ። ቀላል አይደለም ቻሌንጁ። ይሄን ስልሽ ሁሉ ነገር ባልጋ ባልጋ የሚሆን ነገር አንድም ነገር የለም። ወጣቶች፣ መካከለኛ እድሜ ላይ ያሉሽ፣ ኦልድ ኤጅ ቻሌንጅ አለ። ሴት በመሆንሽ ብቻ ቻሌንጁ ኢንዲፈረንት ዳይሬክሽን የሚመጣብሽ። ለምሳሌ ቤተሰብ ቻሌንጅ ይኖራል፣ የልጆች ቻሌንጅ ይኖራል። እዚህ ጋር አንቺ ጋር ከመምጣቴ በፊት ስንት ነገር አልፌ ነው የመጣሁት። ራሱ እናት በመሆንሽ፣ ራሱ ሴት በመሆንሽ፣ ሚስት በመሆንሽ ብዙ ቻሌንጆች አሉ። እሱን እንግዲህ አላማ ብሎ ሰው ከያዘ የሚሰራውን ነገር ማወቅ አላማ ብሎ መያዝና አምኖበት ሰው በራሱ ማመን አለበት። በመጀመሪያ ደረጃ ሰው በራሱ ካመነ ራሱን ከተማመነ በራሱ ካመነ የሚመጣው ቻሌንጅ አምኖበትና ፈልጎት አዛን ኢንተርፕረነር ስለገባበት እኔ ስራ ፈጣሪ ነው ለብዙዎች ተርፋለሁ ከራሴ አልፌ ካለ የሚመጡት ቻሌንጆች እንደውም ደስ የሚል ስቃይ እላለሁ። እኔ መቼም የማረሳው አንድ ሰው በህይወቴ የገጠመኝ ሰው አለ። ካሜሮናዊ ነው እና ንግድን የተማርኩት እኔ ከእናቴ ነው አለ። እንዴት አልኩት? ምክንያቱም በየወቅቱ የሚበቅሉ ፍራፍሬዎች አሉ። አራት ወንዶች ልጆች ነው ያላት። በየወቅቱ የሚበቅሉት ፍራፍሬዎች ግን ጎለውብን አያውቁ። ከቤታችን ፍራፍሬ ጎለውብን አያውቅም። ትሄዳለች ገበያ፣ ትከራከራለች። እንዴት እንደምትከራከር አያታለሁ፣ እንዴት እንደምትገዛ አያታለሁ፣ እንዴት ገንዘቧን እንደምትቆነጥጥ አያታለሁ። ስለዚህ ሴቶች ያ እድሎች አሉ። ስንፈጠር፣ ስናድግ፣ ስንኖር ያየናቸው እናቶች አሉ፣ አክስቶች አሉ፣ አያቶች አሉ። እነዚህ ሁሉ ህብረተሰቡን የሚመሉት ሴቶች ለእኛ እምናያቸው ቀና ብለን እምናያቸው ሴቶች ናቸው። ጥንካሬን እምናይባቸው፣ ትዕግስትን እምናይባቸው፣ ነገን አስበው ዛሬ ጎበዝ ገበሬ ከሆነ ለነገ ዘር አስቀምጦ ዛሬ ላይ ይዘራል ወይ ይበላል። ለሚቀጥለው ዓመት ምዘራት ነችች ብሎ ግን ይጠብቃታል። ስለዚህ ዘርን እያስቀመጠ እንደ ማስተዋል መልካም ነገር የለም ብዬ አምናለሁ። ነገር ግን በፊት ለፊታችን ያለውን እያየን ያንን ዘራችንንና ጊዜያችንን ጠብቀን መሄድ አንዱ መፍትሄ ይሆናል ብዬ ለሴቶች እህቶቼ እናገራለሁ። ለሌላ ሰው የሆነ ቆሻሻ የሚጣል የተረፈ ምርት የሚመስል ነገር ነው። ነገር ግን ይሄ ገንዘብ ነው ለእኛ ደግሞ እኛ ደግሞ ወደ ገንዘብ ነው የምንለውጥ። ገንዘብ ይሄ በጣም ይሄ ሀብቴ ነው እያልኩኝ እያሳየዋችሁ ነበር ስትገቡ እና ይሄ ገንዘብ ነው፣ ትልቅ ገንዘብ ነው። ይሄን ነገር ምንድን ነው መሰለሽ
ሰዎች አንተን ግዜ እጃችን ላይ ያለው ነገር ነው ማውቀ ያለብን ምንድነው ዙሪያችን ያለው ነገር እጃችን ላይ ያለው ነገር ምንድነው ከራሳችን በቃ ዙሪያችን ካለው ነገር እኔ ከዚህ ስራ የተማርኩት አንዱ ነው አንተ ሰው ማድረግ የሚፈልገው ነገር መጀመሪያ አካባቢውና ዙሪያው እንደገና ከችግሮቹ ተነስቶ ነው አይደል አሁን እነዚህ የሚመረቱት ምንሽ የፕላስቲክ የእንትን የሳኒታይዘር እቃዎች አሁን ብዙ ሰዎች ማምረት ጀምረዋል because ተፈላጊነቱ ዲማንዱ እየጨመረ ነው እና ከችግሮች ነው መነሳት ያለብን እኛ አሁን እሱን አናመርትም በቃ ግን እሱንም ሊያመርቱ ለሚችሉ ድርጅቶች ነው የምናቀርበው ጥሬ እቃው አንድ እሱን ይሄ ትልቅ ሀብት ነው ሰው ከዙሪያው ነው ካለው አካባቢው ነው እንትኑ መጀመር ያለበት ዳሴ ብዙ እቅድ አለው እንግዲህ አሁን ላይ እጃችን ላይ አሁን ያለው ላብራቶሪውን ማስፋትና ማሳደግ ላይ ነው ያለ ነው እንግዲህ በቅርብ ጊዜ ውስጥ ሙሉ ላብራቶሪ እንጠብቃለን እንግዲህ ከዛ ደግሞ ያለን እየቀጠልን እንሄዳለን አንቆምም ነገን እንግዲህ ከአምላክ እርዳታ ጋር ነገን ደግሞ መልካም ይሆናል ብለን እንላለን ሀገራችንም ለውጥ ጋር እኛም አብረን ተለውጠን አድገን እንገኛለን ብዬ አምናለሁ ምንድነው ያሰብነው እንዳልኩሽ አሁን ገና እንትን እያደረግን ጥሬ እቃ ነው የምናመርተው ጥሬ እቃውን የምታዩን ጥሬ እቃዎች እናመርታለን እነዚህን ጥሬ እቃዎች እንሸጣቸዋለን አሁን ግን ከዚህ በኋላ ግን እኛ ጥሬ እቃውን ካመረትን ከመሸጥ ይልቅ ራሳችን ጀሪካኖቹንም ራሳችን ለማምረት ማዳበሪያዎቹንም ራሳችን ለማምረት ከዛ ደግሞ ስቴፕ ባይ ስቴፕ ነው ፌስታል አለ የፌስታል እንትን ጥሬ እቃ አለ ፌስታሎቹ ራሳችን ለማምረት እንደዚህ እንደዚህ ያለን መጀመሪያ ከፌስታል ጀምረን ከዛ ወደ ማዳበሪያ ከዛ ወደ ጀሪካን እንደዚህ እንደዚህ ያለን የራሳችን ያወጣነው የአምስት አመት እቅድ አለና አሁን ሮማ ጥሬ እቃው ከመሸጥ ይልቅ ወደ ራሳችን ወደ ማምረት ራሳችን አምርተን ፋይናል ፕሮዳክቱን የመጨረሻው ውጤቱን ጀሪካኖቹ ወንበሮቹ ዋቴቨር የምናመርታቸው ነገሮች ለገበያ ለማቅረብ ነው ፕላን እያደረግን ያለነው